ቀጥሎ ውድ ወገኖች የቲ ሳቱ ከቲ ፋይናንሻል ኤልሲ በየሳምንቱ አርብ ይጀላችሁ ይቀርባውን ፕሮግራሜን ከማህደር ሙልጌታ ጋር ከደንቨር ኮሎራዶ ይጀላችሁ ደናንተ ዘንድ ብቅ ብያለሁ። እንደምን ሰንብታችኋል? እንደምን ውላችኋል? እንደምን ከርማችኋል? ማህደር እንዴት ዋልክ? እንዴት ሰነበትክ? ቀን እንዴት ነበር? የቲ ቤት ነሽ? እኔ በጣም ደህና ነኝ እግዚአብሔር ይመስገን። የምትመለከቱን የምታደምጡን ሁላችሁም በያላችሁበት እናንተስ እንዴት ናችሁ? እንዴት ቆያችሁ? እንደተለመደው እንኳን አደረሳችሁ። አዲስ ቀን ሁሉ ግዜ ሴሌብሬት መደረግ አለበት። ለእግዚአብሔር ይመስገን ላለኝ በጣም ጥሩ በጣም ጥሩ ማደር። እንኳንም ጥሩ ሆንክ፣ እንኳንም ደህና ሆንክ፣ እንኳንም ተገናኘን። አዲስ ቀን ሁሉ ግዜ ተመስገን ተብለን ነው ልንቀበለው የሚገባ ነው። ዛሬ እንግዲህ አድማጮቻችን ወደ እናንተ ዘንድ ይዘንላችሁ የቀረብነው ያለፉት የኛ ቤተሰቦች ወይም አያት ቅድመ አያቶቻችን አሉ እንደ ሬፈረንስ ቡክ እናያቸው እንደ የህይወት መመሪያ አድርገን እናያቸው። ከዛ ደግሞ ተርፎ እንግዲህ አልፎ ተርፎ አሁን ያለንበት ዘመን ላይ ደግሞ ዘመኑ ራሱ የሰጠን የተለያዩ ነገሮች አሉና እነዛን ነገሮች በመጠቀም ወይም የጥንት ሰዎች የሚጠቀሙበትን ነገር በመጠቀም ባላንስ አድርገን እየሄድና ወይስ የተለየን ሰዎች ሆነናል? የድሮውንም አልያዝንም የሆኑንም አልያዝንም ሌላ ነገር ላይ ነው ያለነው ወይስ እንዴት ነው የሚለውን ነገር ወደ ኋላ ምንድናይ ዛሬንም አይተን ደግሞ ከፊታችን የምንቀበለውን እግዚአብሔር እስከሰጠ ድረስ እድሜና ጤና ምንኖርበትን በሙሉ ከገንዘብ አያያዝ ጋር ከሂሳብ ጋራ በተቆራኘ አንድ ላይ ቁጥሮችን የምናመዛዝንበት ዕውቀትን የምንቀስምበት ከትላንት ዛሬ ከዛሬ ደግሞ ወደፊት የተሰጠንን ጊዜ እንዴት አድርገን ልንኖር እንችላለን የምንንበት እንግዲህ እንደ መነጽር ማጓያ መነጽር አድርገን ወይም ደግሞ ናቪጌተር አድርገን የምንሰጣችሁ ምክሮች ናቸው እነዚህና ስለዚህ ዛሬ ዘንላችሁ የቀረብነው ወላጆቻችን እንዴት ነበሩ? እኛ ሴት ነው ያለነው? የፊታችንስ የገንዘብ አያያዝ ምን ይመስላል የሚለው ነውና እንከታተል። እንግዲህ ማህደር እንዴት ነው እንጀምር? ምን ይመስላል? በጣም ጥሩ ነው። መቼም መላ እናትና አባቶቻችን አያቶቻችን የተካኑበት ነበረ ታሪካቸውን ስንመለከት ስነ ጥበብ ላይ ሙዚቃ ላይ ስነ ህንጻ ላይ በጣም ብዙ ነገሮቻቸው ይማርካሉ። ህክምና ጭምር አብዛኛውን ነገር አልተከተልንም። ተከተለነው ቢሆን ኖሮ ዛሬ በጣም የተሻለን ሆነን እንገኝ ነበር። ብዙ ጊዜ ከገንዘብ ጋራ ከኢኮኖሚክስ የተለያዩ ነገሮች ጋር በየሳምንቱ ከምናመጣቸው ረሶች ሳንርቅ ዛሬ ከገንዘብ ጋራ ያለውን ነገር እናወራችኋለን። እንደምታውቁት ገንዘብ መሰረታዊ ነገር ነው። ልናውቀው ይገባል፣ ልንጠቀምበት ይገባል። አጠቃቀሙን ካላወቅነው ግን በጣም ብዙ እዳ ብቻ እናተርፋለን ማለት ነው። ከዚያም ውስጥ ደግሞ ስትረስ ጤናችንን እየጎዳ ሃፒ የሆነ ደስተኛ ህይወት እንዳንኖር ያደርገናል። ስለዚህ ከእናትና ከአባቶቻችን ምንም እንማራለን? ገንዘብና ገንዘብን የመሳሰሉ ነገሮችን መላመላ የሚሉባቸው መንገዶች ምን ነበሩ የሚለውን ስናይ የመጀመሪያው በአቅም መኖር። አንድ ሰው በአቅሙ ለመኖር በአቅሙ መበደር መቻል አለበት። አንድ ሺህ ብር ተከራይቶ የሚኖር ሰው ለምሳሌ አሜሪካን ሀገር በጣም በርግጠኝነት 1000 ብር እንደሚያገኝ አውቆ ነው አፓርትመንቱን የሚከራየው። ስለዚህ 1000 ብሩን ክሬዲት ቢጠቀም በወር ያን ሊከፍል ይችላል ማለት ነው። ነገር ግን የአፓርትመንት ኪራዩንም ሌሎች ነገሮችንም 3 እና 4000 ብር ከተጨማሪ ከሚያገኘው በላይ የሚከፍል ከሆነ ያ አያቋርጥም። ምክንያቱም ኃላፊነት እየጨመረ የገንዘብ ንግዛታ አቅሙን እያጣ ስለሚሄድ በየአመቱ መወጣት የማይችለው አዘቅት ውስጥ እየገባ ይሄዳል ማለት ነው። ስለዚህ በአቅም መኖር እጅግ በጣም ትልቅ ዊዝደም ትልቅ ጥበብ ነው። እናትና አባቶቻችን ከዚያ ውጪ የሚያደርጉት ነገር የሚያወጡትን ነገር ያውቁ ነበረ። በወረቀት እያንዳንዷን ነገር ባይጽፉትም በልባቸው ስለሚያውቁ ይሄ ለዚህ ብለው ይመድቡት ነበረ። በወረቀት በጀት አድርገን ካልጻፍ ነው ዝም ብሎ የሚመጣውን ገንዘብ ዋና ዋና የምንላቸውን በተለይ አሁን እዚህ ሀገር ዋና ዋና የሚባሉትን እናውቃቸዋለን። የቤት ኪራይ ይታወቃል፣ ለምግብ የምናወጣው አይታወቅም፣ ለተለያዩ ኢንሹራንሶቻችንን የምንከፍላቸው ለስድስት ወር መደበኛ ሊሆኑ ይችላሉ፣ ስናድሳቸው ወይም በየአመቱ ደግሞ ሊለያዩ ይችላሉ። ከዚያ ውጭ ያሉትን ግን አብዛኞቻችን አሁን በቅርቡ የሚያደረግነው ቀለል ያለ ጥናት ነበር፣ አብዛኞቻችን አናደርገውም። በነገራችን ላይ እኛ ኮሚኒቲ ጋር ብቻ ሳይሆን ከገንዘብ ጋር የተያያዙ መሰረታዊ እውቀቶች እጥረት በዓለማችን ያለ ትልቅ ቀውስ ነው። ለክፉ ጊዜ ማናጠራቀም እናትና አባቶቻችን እቁብ ይገባሉ፣
ሲያቀዱ ምናልባት ደግሞ ወባካቹን እንደዚህ ሰብስቡልኝ እንደዚህ አቀጃለሁ እንደዚህ አድርጋለሁ ይላሉ። ሳይበደሩት ባንድ አመት ውስጥ 100 ብር ሴቭ እንደሚያደርጉ ስለሚያውቁ ያንቁ ሊገቡበታል ገንዘቡን ይጠቀሙበታል። ያ በጣም የሚያስገርም ነገር ነው። ሌላው የገንዘብ የመግዛት አቅም እንደሚቀንስ መገንዘባቸው ነው። እኔ በጣም የሚገርመኝ ይሄ purchasing power parity የሚባለው ነገር። በነገራችን ላይ 1 ዶላር በየአገሩ የመግዛት አቅሙ እንደየኢኮኖሚው ይለያያል። እዚህ የዛሬ አሁን እንደውም ከጥቂት ደቂቃዎች በፊት ሳውራት የነበረች አንድ ደንበኛ በጣም ገርማት ስታወራይ ነበር። እኔ ስመጣ የወተት ዋጋ 1 ብር ከ30 ነበር እዚህ ሀገር፣ አሁን ከ100% በላይ ጨምሯል። እና አው ወነታችሁን ነው በጣም ነው ማመሰግነው፣ ያስተማራችሁን ነገር በጣም ጠቅሞኛል አለች። እና በጣም ገረመኝ። ለማንኛውም 1 ዶላር በየሀገሩ የሚገዛው የዳቦ መጠን ይለያያል እንደ ኢኮኖሚ መጠን። የዛሬ 10 አመት ግን ያ 1 ዶላር እንደዚሁ ምናልባት የመግዛት አቅም ቀንሶ ዛሬ በአንድ ብር 10 ዳቦ ገዝቼ ከሆነ ያ 1 ብር አንድ ዳቦም ላይ ገዛ ይችላል ከ10 አመት በኋላ። ያ 1 ዶላር ቀለም ምንም አይቀንሰው ነገር የለም። ነገር ግን መሰረታዊ ዕውቀት ምንድነው? የገንዘብ የመግዛት አቅም ይቀንሳል በተለይ ባንክ ውስጥ ዝም ብለን ካስቀመጥነው። ለዚያ ነበር እናትና አባቶቻችን ወርቅ ይገዙበታል፣ መሬት በመሬት ይለውጡበታል፣ ሰዓት ይገዙበታል ሲያስፈልጋቸው ከ10 ከ15 ከ20 አመት በኋላ ያ የገንዘብ የመግዛት አቅም ጨምሮ ስለቀየሩት ጨምሮ ይጠብቃቸዋል ማለት ነው። ስለዚህ እዚህም በጣም ብዙ መንገዶች አሉ ገንዘባችን የመግዛት አቅሙን እንዳይቀንስ የምናደርግበት። እንደሚባለው እዚህ ሀገር ወደ 2.8 ወደ 3% ገደማ በየአመቱ ሽንክ እያደረገ ይሄዳል። ያንን ሚቲጌት የሚያደርግ ያንን የሚቋቋም ያንን አልፎ የሚሄድ የሴቪንግ አይነት ያስፈልገናል ማለት ነው ከሴፍቲ ጋር። ሌላው እናትና አባቶቻችን ሲያደርጉት የነበረው እኛም ማናደርገው ሁነት ሳስባቸው በጣም የሚያስደንቁኝ፣ ራሳቸውን ያድኑ ነበር፣ ቤተሰቦቻቸውን ያድኑ ነበር። ቤተሰባቸውን ስለሚወዱ ራስን ማዳን ራስን አዳን የሚለውን ህግ ባለፈው መቼም ታስታውሳላችሁ። ራስን አድን ለቤተሰብህን አድን፣ አንድ ላይ ቤተሰቡን የሚወድ ሰው የሚያደርገው ነገር ነው። እድር ይባላል። እድር የሆነ ሰው ወደማይቀረው ሲሄድ ወደ ገነት ሲሄድ በቃ ትርምስምሱ አይወጣም ቤተሰቡ። አስፈላጊ ሆነ የአባወራውን ወይም ማወራውን ወደ ገነት ለመሸኘት የሚያስፈልገው ነገር በሙሉ አስቀድሞ ተሰናድቷል ማለት ነው። በትዩ ዚያገር እጅግ በጣም ብዙ አማራጮች አሉ። ኢንሹራንስ ይባላል። ኢንሹራንስ ውስጥ ኮስቱን ከፍለን ከዚያ በላይ ያለው በተለያየ መንገድ ሴቭ ልናደርገው እንችላለን። ሊቪንግ ቤኔፊት ሊኖረው ይችላል። ብዙ አማራጮች አሉ። ስለዚህ እናትና አባቶቻችን ያደረጉት ነገር አልደገምነውም። እዚህ እናትና አባቶቻችን ከኛ በጣም ብዙ ነገር ያውቃሉ። ሌላው እናትና አባቶቻችን ያደረጉት የነበረው ነገር ዛሬ መቼስ እየመረቅናቸው ነው። በነገራችን ላይ ዛሬ መቼም እዚህ ሀገር ያመቱ እንዲቀን ያመቱ የድመት ቀን የውሻ ቀን ምናምን ይያሉ። ዛሬ እናትና አባቶችን ምሳይዞ መውጣት ራት ይዞ መውጣት ቀን ነው ዛሬ። እናትና አባቶችን ለማሰብ የሚደረግ ጥረት ነው። ያው ከኮመርሻል የሆኑ ነገሮችም አሉት እርግጥ፣ ነገር ግን እናትና አባቶችን ለማሰብ የተደረገ ነገር ስለሆነ በጣም ጥሩ ነገር ነው። ስለዚህ ለነሱ ብዙ ብናወራም ምንም አይደለም፣ ጥሩ ነገር ነው ማለት ነው። ሶ ሀብትን ያሻግሩ ነበር፣ ቃላቸውን ይጠብቁ ነበር። ያ ቤተሰብ መካከል ዘላቂ ፍቅር ያመጣል። 11 ልጆች ባሉበት ቤት ውስጥ ዝም ብለው እናትና አባት ምንም ሳይናገሩ ብዙ ንብረቶች ኖሯቸው እዚ ያለኝ ሳይሉ ድንገት ወደ ገነት ቢሄዱ 11ም ልጆች ሊጣሉ ይችላሉ። ወይም ደግሞ የእናትና አባት ሀብትና ንብረት የትም ዝም ብሎ ውሃ ሊበላው ይችላል። ደግሞ ግልጽ ያልሆነ ነገር ካለ በጣም ብዙ የሚዋደዱ ቤተሰቦች፣ በጣም ብዙ የሚዋደዱ የአክስት ልጆች፣ የአያት ልጆች ሲጣሉ ተመልክተናል። ፍርድ ቤት ሲቆሙ ተመልክተናል። ያ ነው ሀብትን ሰዎችን ፍቅር ጠብቀው የማሻገር ቃል የመጠበቅ ጥበብ ኑዛዜ ይባላል። እናትና አባቶቻችን ያደርጉት ነበር። ወጣ ብለው መንደር የታወቁ ዳኛ ወይም ደግሞ ቀሲስ ንስሐ አባቶቻቸው ጋራ
ወረቀቱን ልጽፉ ለአዘጋጁ ህጋዊነትን ጠብቆ ሊያደርጉት ይችላሉ የሚባሉ ሰዎች ጋር ያደርጉት ነበር። እዚስ በተለይ ከሀገር ውጪ የምንኖር ሰዎች ሀብት ንብረት ልጆች ይዘን ይሄንን አናስቀድመው ዊል ይባላል። ውክልና መሰረታዊ ሆነ የዲዩረብል ፋይናንሻል ፓወር ኦፍ አቶርኒ ከህክምናም ጋር የተያዘ እንደዚህ ሜዲካል ዲዩረብል ሜዲካል ፓወር ኦፍ አቶርኒ ይባላል። ብዙ ነገሮች አሉ። እነዚያን ማድረግ ያስፈልጋል። ሰዎች ድንገት በተሰበሩ ሰዓት ድንገት በሄዱ ሰዓት ሁሉም ነገር ኦርጋናይዝድ ሆኖ ሀብትን በቀላሉ ማሻገር ይቻላል። ያሉትን ትላንትና ወዳችኋለሁ ወድሻለሁ የተባባሉትን ቃላቸውን ይጠብቃሉ። በቤተሰቡ መካከል ፍቅር ነግሶ ይቀጥላል ማለት ነው። አሁን ዛሬ የኔም የቲም ጥያቄ ለእናንተ እናትና አባቶቻችን ሲያደርጉት ከነበረው ውስጥ የትኛውን እያደረጋችሁ ነው? ለምንድን ነው የማታደርጉት? ምናልባት ጥያቄዎች ካሏችሁ ባለሙያዎችን ማታምኑ ከሆነ እናትና አባቶቻችሁን ጠይቁ። እንዴት ነበር እንደዚህ የኛውን ችግር ለመወጣት የምታደርጉት? እናትና አባቶቻችን ከኛ የተሻለ በጣም ብዙ ነገር ያውቃሉ። ወደ 50 30 20 ኮንሰፕት ከመአለፋችን በፊት የምትዩ ነገር አለ የትዬ እዚህ ጋር? ወል እኔ ሁልጊዜ የምመለው ያው ባቅም መኖር ያልከው ነገር በጣም ትልቅ ነገር ነው። በዛ ላይ ደግሞ በኮሚኒኬሽን እጅግ በጣም ባላቂቃዎች ላይ በአብዛኛው ጊዜ ኮምፒቲሽን ስለሚኖር አላቂቃዎችን አለማድረግ። ሁለተኛ ደግሞ በጣም እጅግ በጣም ብዙ ሰው ንብረትን ማዘዋወር ባነሳው ላይ you know የተከፈለና ያለቀ ቤት ያለው ብዙ ወገን አለን። ተከፍሎ ደግሞ የተወሰነው ተከፍሎ የተወሰነ እዳ ያለበት ግን still equity ተብሎ የሚጠራው በገዛንበት ዋጋና አሁን በደረስንበት መሃል ያለ ገንዘብ አለ እዛ ውስጥ። የሰው ልጅ መሄጃ አይታወቅም በሁሉም ላይ እንደምናየውና ድንገት መሄድን ሲመጣ ከዚህ ቀደም ልክ ከአመት በፊት ስለ living trustና ስለ ፕሮቤት ወይም የተለያዩ በልጆች ወይም ደግሞ በወራሾች ላይ የሚመጡት ተቆቃዎችን በሚመለከት ቪዲዮ ሰርቼ ነበር። ልክ አመት ሆኖታል የራጎ የሚለውን ቪዲዮ እና ዩቲዩብ ላይ ገብተው ቢያውት አሴት ፕሮቴክሽን ወይም ደግሞ you know wealth transfer በሚል የሰራሁት ነበር። ስለዚህ እነዚህ ነገሮች ያልተዘጋጁ ቤተሰቦች ጥለዋቸው የሚሄዱት ነገሮች pretty much ማንም ሰው ሳያገኛቸው የሚቀርበት አጋጣሚ እጅግ በጣም ብዙ ጊዜ አለ። ዊል እና ሊቪንግ ትረስት ልዩነታቸውን ብዙዎች በአካባቢያቸው ላይ ባለ አተርኒ ብዙ እውቀቶችን ማግኘት ይችላሉ። ክፍያዎችን በሚመለከት በግል ከስቴት ስቴት ስለሚለያይ ብዙ ነገሮችን መነጋገር እንችላለን። ግን እነዚህ ነገሮች ግድ የሚሉ ናቸው። ማንንም እንዲወስደው ወይም ለመንግስት ሳይሆን የምንለፈው እኛ የምንለፈው ቤታችን ላሉት ኢሚዲየት ፋሚሊ በርቀትም ለሚኖሩት ብዙ ቤተሰብ እዚህ ለሌለው ሰው ብቻ የኔ የፋሚሊ ትሪ ውስጥ ያሉ ሰዎች ሊወርሱት ይገባል ብለን የምንለውን ነገር በጠቅላላ ወደ ትውልዳችን ማሸጋገር ጀነሬሽናል ዌልዝ ክሬት ማድረግ ብለን ስንል ይሄ ነው ዋናው ትርጉሙ እንጂ እየሰሩ ዝም ብሎ በትኖ መሄድ እየለፉ ዝም ብሎ በትኖ መሄድ ወይም ደግሞ የቀረው ሰው ተሸማቆ ባልጠበቀው ሰዓት ያልሆነ ቦታ ላይ እንዲበተን ሳይሆን እነዚህ አካሄዳችን በጣም ጥንቃቄ ተሞላው ውጤታማ ለሚሆን የምንችልበት ነገር እለት ተለት ያሰላል። በዛ ላይ ነው እንጂ መጓዝ የምንችለው ዝም ብሎ እኔ እንጃ ነው። ስለዚህ ነገር አስቤ አላቅም ሞት እንዳለን አቃለን በየቀኑ ይዘነው የምንወጣው የምንገባው መሆኑን at the same time family አፍርተናል። እነዛ ሰዎች ምን ይሆናሉ የሚለውን ነገር መጨነቅ ሳይሆን ህይወታችን አክሽን ነው የሚፈልገው። ብዙ proven የሆኑ ነገሮች አሉ already ከኛ በፊት ያለፉት ብቻ ሳይሆኑ በአሁኑ ሰዓት እድሜ ጠገብ ሆነው እየተንቀሳቀሱ ያሉ ሰዎች የተጠቀሙባቸው እጅግ በጣም ብዙ ነገሮች አሉ። እነሱንም መከተል እንችላለን። እንደውም በቅርቡ ከነርሲንግ ሆም private nursing homes ተምሳራ ልጅ ደውላ ነበርና ብዙም እንኳን ጊዜ የምትወስድ አልነበረችም ለመረዳትና ምን ምለው የት ያለችኝ እነዚህ ሰዎች እኮ በዚህ ሰዓት እንኳን እኔን ስለመከፈል እቺን ታህል አይጨነቁምና ይገርመኛል። አሁን ገንዘብ እንዴት ታይት በሆነበት ጊዜ ኢኮኖሚም እንደዚህ እንደው በቃ ሰው ስለገንዘብ በጣም ጠንቃቃ ሆኖ በሚራመድበት ጊዜ እነዚህ ሰዎች ምንም አይጨነቁምና አጋቢ እየስጠይቃቸው ላይፍ ኢንሹራንስ ለምን ይከፍልልኝ ለዚህ ነው ማልጨነቀው ያንቺ አያስጨንቀኝም ሌላ ማሰብ ካለብኝ ሌላ ነገር ነው ብለ ይላሉ ብላ በጣም ተመስጣ ነበር ትምህርቱን ሳስተምራት የምትቀበለው የነበረውና proven የሆነ ነገር ካለፉት ሰዎች በህይወት ካሉት ሰዎች የሰው ልጅ እንደውም ከመያው ነገር የሚማረው ይበልጣል በጽሁፍ ከመማረው። ስለዚህ
እጅግ በጣም ጠቃሚ ስለሆነ እነዚህ ነገሮች ወደ ልባችሁ ወስዳችሁ በአክሽኑ ላይ በመማሩ ላይ በመጠየቁ ላይ እንዲበረክቱ ነው እኔና ጥሩ ቶፒክ ነው ያነሳነው። ስለዚህ ወደሚቀጥለው ደግሞ ወደ ቁጥሮቹ ብንሄድ ቁጥር በጣም የማያሻማ ማልልኝ ተገዘትልኝ የማይል ስለሆነ የሚታይ ነገር ስለሆነ በቀላሉ ሰዎች ሊረዱ ስለሚችሉ እስቲ ወደዛ ደግሞ እንቀጥል። ታንኪዩ ማህደር። አሁን ደግሞ 50 30 ይባላል። እሺ። በተለይ እንዳለመታደል ሆኖ ምዕራባውያን የጻፏቸው የታሪክ መጻሕፍት የተለያዩ የምርምር ስራዎች ከሌ እንዳለው ከሌ እንደተናገረው እናም ተብለው ይጠቀሳሉና ያስገርመኛልም ያሳዝነኛልም። ይገራርሙ ፍላስፋዎች የታሪክ ሰዎች የሂሳብ አዋቂዎች የገንዘብ አዋቂዎች በጣም ብዙ ሰዎች ነበሩ። ግን የምርምር ስራዎች የመጻሕፍት መደርደሪያን ከማሞቅ ያለፈ ነገር ስለሌላቸው ብዙ ጊዜ እኛንም ደግሞ የማሞገስና የማንሳት ነገር ስለሌለን ብዙ አንልም። ለማንኛውም ይሄ ዛሬው እንግዳችን ምንተቀመበት እንደምሳሌ ቤተሰቦቹን እናትና አባቱን አያቶቹን እንደምሳሌ የወሰደ ሰው ነው። እንደነርሱ ያለ ነው 50%ቱን ሴቭ ያደርገው 30%ቱን ደግሞ 50%ቱን መሰረታዊ ወጪዎች ቢጠቀመው 30%ቱን ደግሞ እጅግ በጣም ያስፈልጋሉ በቃ ያለሱ መኖር አይቻልም ማይባሉ ነገር ግን አስፈላጊ ነገሮች ላይ ቢያወጣው እዚያው ጪ 20%ቱን ሴቭ ያደርገው ምን ይፈጠራል የሚለው እንደምንመለከተው 5000 ብር ነው የሚያገኘው ከታክስ ውጪ ኔት የሆነ ገንዘቡ ነው። ከዚያ ላይ እንግዲህ በዚህ በ50%ቱ መሰረት ወደ 2500 ብር ገደማ የሚያወጣው ለቤት ለምግብ ለመኪና ኢንሹራንስ ለቤት ኢንሹራንስ ለጤና ኢንሹራንስ እነዚህ ኒድ የሚባሉት ናቸው ማለት ነው። አስፈላጊ የሚባሉ ናቸው ያለ ምንም ጥያቄ። 30%ቱ ስንመለከተው ወደ 1500 በየወሩ ለተለያዩ ሰብስክሪፕሽኖች የምንከፍለው ልብስ ሊሆን ይችላል እና አባት መርዳት ሊሆን ይችላል እዚያ ውስጥ እንደየቤቱ የምታስገቡት የዚህ ቤት ይሄ 40 ሰው ወልማሳ የሚጠቀምበት ነው እንደምሳሌ የምናየው ዛሬ እናንተን ያስገባችሁ ልትመለከቱ ትችላላችሁ በፐርሰንቱ መሰረት። ስለዚህ 20%ቱ 1000 አሜሪካን ዶላሩ ለጡረታው ለላይፍ ኢንሹራንስ ለኢመርጀንሲ ሴቪንግ ያደርገው ይችላል ማለት ነው። ስለዚህ ይሄንን ነው የሚከተለው ይሄ ሰውዬ ገንዘቡም እየጨመረ ቢመጣ በተቻለ መጠን ይሄን 50%ቱን ዝቅ ለማድረግ ነው የሚሞክረው። ሁለተኛ ስራም እየሰራ ኤክስፔንሶቹንም በጀቱንም በደንብ አድርጎ እየሰራ ይሄንን ፐርሰንት ይሄንን 50 30 20 ለመጠቀም ጥረት ያደርጋል። አሁን 1000 ላይ ነው እንግዲህ ያለ ነው። ሌላውማ ባይ ባይ ብሎ ሄዷል 4000 አሽ ቀርቶታል ማለት ነው። በ20%ቱ መሰረት 300 ዶላሩን በኋላ ታክስ ለሚከፈልበት የሪታየርመንት መንገድ ወይም ደግሞ አካውንት አስገብቶታል። 500 በታክስም ለሚጠቀምበት አሁን ታክስ ኢንክሉድድ የሆነ ወይም ደግሞ አሁን ታክስ ከፍሎ ሊያጠራቀምበት የሚችልበት ቦታ ላይ ያደረገው ይገኛል። 125 ብሩን ለኢመርጀንሲ ያደርገዋል። በነገራችን ላይ እቺ 125 ብር እቺ የምትባል አይደለችም። በ3 አመት ውስጥ 1% የምትወልድበት ቦታ ቢያስቀምጣት ወደ 4545 ገደማ ይሆናል ማለት ነው። 6 አመት በተከታታይ ምንም ሳይቋረጥ ቢያጠራቅም እንደምትመለከቱት ከ9000 ብር ያልፋል። 75 ብር ደግሞ ለሊቪንግ ቤኔፊት። በነገራችን ላይ ይሄ የ500 ብር ታክስ አድቫንቴጅድ ብለን ያልነው ሁለተኛው ላይ ያለው ሊቪንግ ቤኔፊትም አለው። ነገር ግን አይበቃው በ500 ብር የሚገዛው የሚፈልገው የ1,000,000 ብር ሊቪንግ ቤኔፊት ነው ወይም ከነዴዝ ቤኔፊቱ። ለዛ ነው ሁለቱንም አንድ ላይ የ75 ብሯን ሊቪንግ ቤኔፊት እና በ500 ብሩ ላይ አንድ ላይ ያጣመር ነው። ይሄ ምን ማለት ነው? የቤት ዳለበት 350 ሺህ ብር ያልተከፈለ ሁለት ልጆች አሉት 100 ሺህ ብር ሊያዋጣላቸው ይፈልጋል። ገቢው ወደ 500 ሺህ ብር ደረጃ ገደማ ይደርሳል። የ10 አመት ኢንዱስትሪ 10 አመት ነው የሚለው እዳ 50 ሺህ ብር አለበት። ራሱም አንድ ሰው ወደ ገነት ሲሄድ የሄደለት አውቶማቲካሊ እዳ ነው የሚሆነው። እሱን ጨምሮ ሌሎች የመኪናና ተያዥ እዳዎችን ጨምሮ 50 ሺህ ብር አለበት። ይሄ አንድ ላይ ሲደመር ነው እንግዲህ 1,000,000 ብር ያስፈልገኛል ብሎ ያለው። ይሄ ሰውዬ ወደ ገነት ዛሬውኑ ቢሄድ ቤቱ ይከፈላል፣
ለልጆቹ 100 ሺህ ብር ኮሌጅ ይዋጣል ቤተሰቡ 500 ሺህ ብር ይኖራል አንድ ነገር ሊያደርግበት ይችላል እዳውም ይከፈላል ማለት ነው ስለዚህ ምንድነው ያደረግነው ለ30 አመት ወደ 563655 ብር ገደማ ሊቪን ቤኔፊት አለው ያ ለዛ 75 ብር ይከፍላል በ500 ብሩ ቀደም ታክስ አድቫንቴጅ ዲሆን አካውንት ያስቀምጣው ያለው ኢንዴክስ ዩኒቨርሳል ላይፍ ነው እዛ ውስጥ ወደ 436645 ብር ሊቪን ቤኔፊት ይሰጣል ዴይስ ቤኔፊትም ጭምር ነው ማለት ነው ስለዚህ እነዚህ ሁለቱን 436345 እና 563ቱን ስንደምረው 1 ሚሊዮን ዶላር ይመጣል ማለት ነው አሁንም እናወራው ስለ ህመም ነው ስለ ሞት በፍጹም አይደለም ይሄ ሰው በ50 አመቱ ቢታመ ቀላል የሆነ ህመም ቢገጥመው ወደ 5133 ገደማ በወር ያገኛል ማለት ነው የማያቋርጥ ዴይስ ቤኔፊቱ እስኪያልቅ ድረስ በነገራችን ላይ ይሄ ከላይ የምትመለከቱት ከቋሚ ኢንሹራንሱ ታክስ አድቫንቴጅድ ብለን ካልነው የሚያገኘው ነው ከታች ደግሞ ከ40 አመቱ ጀምሮ እስከ 70 አመቱ ድረስ ሊቪንግ ቤኔፊት የሚሰጠው ነው ማለት ነው ለምሳሌ የሞዴሬት ኢምፓክት የሆነ የሞርታሊቲ ሬቱን ወይም ደግሞ እድሜውን በተወሰነ ደረጃ ሊያሳጥረው ይችላል ሞዴሬትሊ ብለን ያሰብነው አይነት ህመም ከገጠመው በ50 ላይ አንድ ጊዜ 224 ሺህ ብር ገደማ ያገኛል በ60 223 አም ሲቪር የሆነ ከባድ የሆነ ከሆነ ደግሞ ወደ 449 በ60 እንደዚህ ወደ 446 በጣም ከባድ ከሆነ ወደ 500 ሺህ ብር በላይ ያገኛል ማለት ነው በነገራችን ላይ ሁለቱንም መደመር እንችላለን 50 ላይ ለምሳሌ ክሪቲካል የሆነ ከባድ ህመም ቢገጥመው ከታችኛው ላይ 449 ሺህ ብር እንወስዳለን ምክንያቱም ይሄ ታችኛው የ563655 ብር ሊቪንግ ቤኔፊት ነው ማክሲመሙ 357 ላው ላይ እንደምረበታለን ማለት ነው ወደ 700 ሺህ ብር ገደማ ያገኛል ማለት በህመም ይያል አንድ የሚያስገርም ፋክት ልንገራችሁ እዚህ ሀገር ሲሪየስ የሆነ ሲቪር የሆነ የሞርታሊቲ ሬት ላይ ኢምፓክት የሚያደርጉ ህመሞች እንደነ ስትሮክ እንደዛ አይነት ነገሮች በአብዛኛው ይድናሉ በጣም ነው የሚያስገርመው ህክምና ያደረሰበትን ሰዎችን ግን ስኮዳኛ ወደ ገነት ይዟቸው የሚሄደው ስትረስ ነው እንዴት አድርጌ ነው ቤተን መከፍለው እንዴት አድርጌ ነው እናትና አባቴ ስለዳይ ነበርው መረዳው እንዴት አድርጌ ነው ልጆችን እንዴት አድርጌ ነው ኖሮ በሚል ማለት ነው ስለዚህ ይሄ አስቀድሞ ዛ 20% ውስጥ ሴቭ አደርጓለሁ ብሎ ያሰበው በደና ጊዜ ያደረገው ነገር ሴቭ አደረገው ማለት ነው አሁን ወደ ሪታየርመንት እንሂድ እንግዲህ ለሚቀጥሉት 25 አመታት ያስቀመጠው ታክስ ሌተር የሚለው ላይ ቀድም ወደ 300 ብር ሲያስቀምጥ አይታችኋል ወደ ኋላ ሄጄ ላስታውሳችሁ ፈልጋለሁ እዚህ ጋር ያለው 300 ብር ነው 500 ይያለ ይቀጥላል ማለት ነው 300 500 125 125 ላይ ኤመርጀንሲ ናት ይሄን 75ቱንም ሲጠቀምበት ተመልክታችኋል ያ በሚቀጥሉት 25 አመታት ውስጥ ስንት ብር ሊሆን ይችላል ሙሉ በሙሉ ማርኬት ላይ ያለ ነገር ነው በቃ ዝም ብዬ ምንም ሳይወጣ ሳይወርድ በ8% እንኳን አቨሬጅ ሰራ ብዬ ባስብ ወደ 201348 ብር ገደማ ይሆናል በራሱ ገንዘብ በነገራችን ላይ የመስራ ቤቶች እንደዚህ ያለ አካውንት ውስጥ ማች የሚደረግ ከሆነ አፕል ቱ አፕል ወደ 400 ሺህ ብር ገደማ ይኖረዋል ማለት ነው በራሱ ገንዘብ ብቻ ብናሰላው ወደፊት ታክስ የቀነሰ ሊሄድ ይችላል ወይስ ይጨምር ሊሄድ ይችላል መልሱን መገመት ይቻላል ምንም ይሁን ግን በዚያን ጊዜ 30% ካፍል ይከፍላል ብለን ብናስብ 60 ሺህ ብር ገደማ ይቀነስበታል 20% ይሆናል ብዬ እንደው በጣም ለጋስ ብሆን ወደ 40 ሺህ ብር 50% ይደርሷል ብንን ወደ 100 ሺህ ብር ይቀነስበታል ማለት ነው ወደፊት ታክስ ይከፈልባቸዋል ብለን ምናስባቸው አካውንቶች በሙሉ ባወጣን ሰዓት ባለው ታክስ በሚመደበው ታክስ መሰረት ሰውየው ይከፍላል ማለት ነው ታክስ አድቫንቴጅ ያለው ቀደም ከነ ሊቪንግ ቤኔፊቱ ያለ ነው አዩኤል በሁለት አይነት ሴናሪዮ አሳያችኋለሁ በነገራችን ላይ ዳ አቨሬጅ 6% ምንም ያልተጋነነ ሰርቷል ብለን ብንል 67 አመቱ ላይ ወደ 330 ሺህ ብር ገደማ ይሰራል አረ በግማሹ በቃ ምንም እንደው በቃ ፈርድሚ በልቶ ነበር ማርኬቱ ምንም አልሰራም ብለን ብንል ወደ 190 ሺህ ብር ገደማ ይሰራል 3% በቃ ምንም ብላሽ ነው እንኳን ብለን ብንል በነገራችን ላይ
ያ 436 ሺህ ብር እስከመጨረሻው ድረስ ለሎንግ ተርም ኬር ወይም ደግሞ ለሊቪንግ ቤኔፊት በክሪቲካልም ክሮኒክም ተርሚናል ኢልነስም አክሰስ ሊደረግ የሚችል ገንዘብ ነው ማለት ነው። ይሄ ሲወስደው ታክስ አስቀድሞ የተከፈለበት ስለሆነ በነገራችን ላይ ከሶሻል ኮዝ ጋር ተያያዙ ስለሆነ መንግስት ያየዝም የሚለው ጣም የተለያዩ ታክስ ኮዶች አሉና እነዚያን የታክስ ኮዶች እየጠቀስን በዛሬ ሁለት ወር በነበረው ትምህርታችን ተንትነናቸው ነበረ። ለምንድን ነው ታክስ ፍሪ የምትሉት? ለምን ነው ታክስ ፍሪ የሚባለው የሚለውን ስንነግራችሁ፣ ስለዚህ ይህ ሰው በሚያስገርም ሁኔታ የ20% ህይወቱን ታደገበት ማለት ነው። ዛሬ እየኖረ ነው፣ ሴቭ እያደረገ ነው ለልጆቹ። if something happen የሆነ ነገር በሞትም በህይወትም ችግር ቢፈጠር ለቤተሰቡ ይደርሳል ማለት ነው። ለኢመርጀንሲም ሴቭ እያደረገ ነው። በመንም ጊዜ አለው ሲጦራታ ሲወጣ በደከመው ጊዜ እንደ ብዙዎቹ አሁን በበርጅና ጊዜ በጦራታ ጊዜ ለስራ እንደሚወጡቱ አይሆንም ማለት ነው። የተወሰነ ትሪት ስላጠራቀመ ይሄ እናትና አባቱን የሰማ ሰው ተመጨበለታ። ስለዚህ በመላ ለመኖር እናትና አባቶቻችን ብቻ እንዴት እንደኖሩ መመልከት ነው ማለት ነው። እናትና ማህደር በጣም ደስ ይላል። እንደዚህ ክሊር ሆኖ ስናየው ሁሉ ጊዜ ለመረዳት እጅግ በጣም ቀላል ነው የሚሆነው። ይሄ እንግዲህ የህይወት ጉዟችንን ነው የሚያሳየው። ነገሮችን አንድ ቦታ ላይ ብቻ ከምናስቀባቸው ኮምቢኔሽንስ እናረጋቸው በሁለት ነገሮች ስቀላቅለን ስንሄድ እንዴት ልንጓዝ እንችላለን? በትንሹ 400 ሺህ ወይ 500 ሺህ ሊገዛ የሚችለው የህይወት ዋስትና ወደ 1 ሚሊዮን እንዴት ኮንቨርት አደረግነው? እንግዲህ ብዙ ቦታ ስትሰሙ ኮምባይን ለማድረግ ሲፈለግ ተርም ላይፍ ለብቻው ሲሆን ፐርማነንት ለብቻው ሲሆን ከአንድ አመት እስከ 5 አመት ድረስ ኮንቨርት የማድረግ እድል ብዙ ድርጅቶች ይሰጣሉ። ነገር ግን የያሁን ማህደር የጠቀሰው የ30 አመት ከሆነ እስከ 30ኛው አመት መጨረሻ ድረስ ድሮ ከ30 አመት በፊት ወይም የመጀመሪያው ቀን ባገኛችሁበት የህይወት እና የጤና ኮንዲሽን ላይ እዛው ላይ ተመርኩዞ ነውና እንደገና ተቀዳ ዛሬ በአንድ ሰው በኢሊት ወይም ፕሪፈርድ ፕላስ ተብሎ በከፍተኛ ደረጃ ሙሉ በሙሉ ፐርፌክት የሚባል ጤንነት አለው የሚባለው ሰውዬ ለ30 አመት ጤንነቱንም ሎክ አረገ ማለት ነው። ሌሎች ነገሮች መጡ፣ መድኃኒት ውስጥ ገባ፣ ይሄኛው በሽታ መጣ፣ ያኛው ሰደረ አረገ ደዝና ማተ ያቺ ሎክ አድርጓታል። በ30 አመት ጊዜ ውስጥ እሱን በተመቸው እሷን በተመቻት ሰዓት ከዛ ላይ የቀዱ ወደ አሳያቹ ወደ ፐርማነንት ላይፍ ኢንሹራንሱ ማዞር እንችላለን ማለት ነውና እነዚህ ሁሉ እድል ከፍቶ የመጣ ግልጽነት ያለ ነገር ካሽባሉዎቹ እጅግ በጣም ጠቃሚ ሆነው እንጂ ትላንት ከትላንት ወዲያ እንደሰራሁት ቪዲዮ እንደው ምስጥ ላይ እንደተጣለ እንጨት እየተበላችሁ መጨረሻ ላይ አፈር ሆናችሁ ትገኙበት መሆን የለበትምና ምናረገው ነገር ከውቀት ጋር የተጣበቀ ሲሆን የተቆራኘ ሲሆን ውጤታማ እንሆናለን። ሌላው የዚህ የታክስ ጉዳይም ስናይ ታክስም ሆነ መጨመሩ የማይቀር ነገር ነው። ሰስቴን አድርጉ ያለው የአገር እዳ እንደምታዩት የኢኮኖሚው ነገር የሰራተኛው ቁጥር ማነስ የዲሞግራፊው ላፕሳይድድ ማድረግ እነዚህ ሁሉ ስንጨምራቸው እኮ ሳይታለም የተፈታ ነው። ታክሱ መጨመሩ አይቀርም። ይሄን ብሎ ሰው ጣቱ ሊጠነቁል አይችልም። ምክንያቱም በስራው ላይ ያሉት ሰዎች በመከከር የሚያረጉት ነገር ስለሆነ ሌላ ኃይል አለ እሱን ሊወስን የሚችለው እንጂ መጨመሩ አይቀርም። ስለዚህ እነዚህ ታክስ አድቫንቴጅን በሚመለከት ጋቨርንመንት ይሄ ነገር ከመጣ ጊዜ ጀምሮ የታክስ አድቫንቴጅ ከመጣ ጊዜ ጀምሮ ሶስት ነገሮችን ሶስት ባስኬቶች አስቀምጧል። ከሶስቱ ልትወስዱ የፈቀድኩላችሁ ሁለቱን ነው ብሏል። እነዛ ምንድናቸው ብለን ስንል ታክስ ዲዳክተብል የሆኑ ኮንትሪቢዩሽን ቅድም ማህደር ያሳየው 300 ብር ወደ ዲፈርድ ይሆኑ ይቆይልኝ በኋላ ተሳስበን ምትወስደውን ተወስዳለ አሁን ልጅ ልጃለው ቤት ገዝቻለው ትንሽ አጠር ብሏል ባጀቴና በኋላ ላይ ከፍላለው ብለን ምን ከፍታቸው እንደነ 401k እንደነ IRA እንደነ TSP ያሉትን ሌሎችን 457 you know 403 ምናምን ያሉትን እንደነዚህ አይነት አካውንቶች ስንከፍት በውስጥ ተጣዋቂነት ትንሽ ተጣቧል ባጀቴና በኋላ ላይ ተሳስበን በአዲሱ ታክስ ብራኬት ተወስዳለ አሁን ግን ትንሽ እንደው ይቅርታ አድርግልኝ ተወት አድርገኝ አይነት ብሎ የመማጠን አይነት ነገር ውስጣቸው ስላለ አትራፊ ሳራ ግዜው የሰጠነን ምን ንቀበልበት አካውንት ስለሆነ
tax deductible contribution and a bracket. ሁለተኛው ባኬት ደግሞ tax deferred የሆነ accumulate እንድታረጉ ፈቅጃለሁ። ስለዚህ አሁን አልጠይቃችሁም ይደግዝም ብሎ tax free የሆነ ደግሞ ባኬት አስቀምጫለሁ በዚህ በኩል። ስለዚህ tax deductible contribution, tax deferred accumulation, tax free distribution ናቸው። ከሶስቱ ሁለቱን ምረጡ። ወይ tax deductible contribution አርጋችሁ tax deferred ሆኖ አብረን እንበላለን። አይ ካላችሁ ደግሞ after tax ገንዘባችሁን አምጡና አሳድጋችሁ ድሁም ማጉም እናንተ ነው መጨረሻ ላይ ከታክስ ነጻ ሆኖ ይታበላላችሁ። ይሄንን ፈቅጃለሁ ብሎ አንቀጽ ሰርቶለት በህግ የጸደቀ ነገር ስለሆነ ሰዎች ከሶስቱ ሁለቱን አንሱ ብሏልና እነዛን እድል ስለሰጠ ያ እድል መሰጠቱ አዲስ አይደለም ለኛ ኮሚኒቲ አዲስ ነው። ለዚህም ነው ደግሞ ዕቀት ሳይገኝበት ቢነሳ የሚያመጣው ጣጣ በጣም በጣም ከፍተኛ ስለሚሆን ያንን ዕቀት እንድታገኙ ሁሉ ጊዜ የኛ ምኞታችን ሆነው እዛ ላይ ነውና እነዚህን መሰል ዕቀቶች ባለማግኘት የኮሚኒቲያችን ኢትዮጵያዊ ኤርትራዊ በከፍተኛ ጉዳት ውስጥ ይጓዛሉ በአሁኑ ሰዓት። ምክንያቱም እነዚህ ነገሮች ዕቀት ያስፈልጋቸውም አንድ ጠረጴዛና አንድ ኮምፒውተር ካለው አንድ ሰው ዝም ብሎ አንድ ቤት ውስጥ ተቀምጦ ስም ማነው ሶሻል ሴኩሪቲ መቼ ነው የተወለድከው ብሎ ሊሰራው ይችላል በሚል እጅግ በጣም ቁጥሩ ስፍር እንደው ቁጥር ስፍር የሌለው ህዝብ ተጎድቶ ይገኛል በአሁኑ ሰዓት። አጋጣሚ ሆኖ ኮሚኒቲው በኢትዮጵያ ምን በኤርትራ ያገለገልኳቸው ሰዎች አዘ ትረስትድ ሶርስ ስለሚወስዱኝ ብዙዎች ደውለው የጎደለውን ሮሮውን ድንጋጤውን ምናምን ሁሉ ሪሰንትሊ ፋይንድ አውት ያደረጉ ስለሆነ ለኔም ደግሞ ቀኔም በሙሉ የሚበላው የህዝቡን ሮሮ ማዳመጥና የተበላሹትን ነገሮች እንዴት እንዲሊሆን ይችላል የሚለውን ነገር ምጠግንበት ስለሆነ አዲስ ነገር መስራት ሳይሆን ቆሻሻን ማጽዳት ይሆነብኝ ስለሆነ ያለሁት ያንን ለማቅለብ ሁላችሁም ተጋብዛችኋል። በየእሁዱ በፌስቡክ ላይቭ በዙም ነው የምንመጣው ወደ ፌስቡክ ላይቭ እና በዛ አማካኝነት ኢንቪቴሽን ፌስቡክ ፔጅ ላይ አድርጋለሁ። የቲ ኢሳቱ በሚለው በፕራይቬት ፔጅ ገብታችሁ ኢንቪቴሽናችሁን መምጣት የምትፈልጉ ከሆነ በዛ ላይ አክሰፕት ማድረግ ትችላላችሁ። ያንን ኢንቪቴሽን ተቀበሉ። እነዚህ ነገሮች ቶታሊ እጃቸው ላይ ያዙትን ነገር አያቁትም ነው እንዴ ብለው ደንግጠው ፐርማነንት ላይፍ ኢንሹራንስ ነው ይሄን ያረጋል ተብሎ በዚህ መልክ ትንትን ተደርጎ ባለመጠቀማቸው ወይም ፕሮዳክቶች ደግሞ ከካምፓኒ ካምፓኒ ስለሚለያዩ ዲሊቨር ሊያረጉ ካልቻሉ አልቻሉ አንድ ግለሰቦች ዕቀቱ ሳይኖራቸው ስለነኩት ማቁትን ነገር በመስጠታቸው ህዝቡ በሁለቱም ኮሚኒቲስ በኢትዮጵያም በኤርትራ በከፍተኛ ደረጃ ጥቃት ላይ ነው ያለው ተጎድቷል። ሰዎች የሚያዩት የተለያየ ሰው አምጣ ይከፈልሃል እና በቃ አንድ ሸሚዝ ሰዓት ጃኬት እና ቀለበት አገኛለሁ ይሄን ብሎ ሰው የራሱን ነገር ነው ኢሞሽኑን ኢጎውን ፊድ ያደረገ ግን at the community at the god created beautiful human beings cost ሆነ ነገርውና ያንን ለማጥራት ግን መቼም ኢንደስትሪ ውስጥ ያለ ሰው እያየ ዝም ማለት በሰማይም በምድርም የሚደገፍ ነገር ስላልሆነ ያንን ለማጥራት በየእሁዱ በዚህኛው ቅዳሜ ከቅድስ ክፍሌ ጋራ በሚመጣው ደግሞ ከማህደር ሙልጌታ ጋራ እንዲያልን ሮቴት ያደረገን ለፕሮዳክቱ ጥልቅ ዕውቀት ያላቸውና ፕሮዳክቱን የምናቅ ሰዎች ህዝባችንን ተጠቃሚውን ተጎጂውን ሎሱን አስቀድሞ ኪሳራውን አስቀድሞ እንዲያቆመው ማለት እንዲያቆመው ሲባል ፕሮዳክቱ ሳኔ የራሳቸው ነው ግን አንድ ሰው ደም የሚደማ ከሆነ ጣቱ ያን ነገር ፋሻ ነው የሚያስፈልገው ሄዶ ሰርጀሪ ቦታ ስቲች ነው የሚያስፈልገው ባለቤቱ ነው የሚያውቅ። ስለዚህ እንደ ፕሮፌሽናል ግን የያዙትን እንዲያውቁ እንፈልጋለን። ባለሙያዎችም በዚህ ውስጥ የሚያገኙት ጥቅም ይኖራል በእውቀት ደረጃ ህዝቡ ግን ይጣበቃል ይያምናል። ስለዚህ አንድ በአንድ እየደወሉ ሙሉ ቀን 10 16 ሰዓት በዚህ ላይ ከመንጨርስ በማስ እሁድለታ ከ1 pm እስከ 2 pm በFacebook live እንመጣለን። ይሄ አንድ የሚደረግ አይደለም በቀጣይነት የምናደርገው ነገር ስለሆነ ሁላችሁም ተጋብዛችኋል። እንደቀላላችሁ ህዝቡን ኮሚኒቲውን መታደግ የሚችለው አንዱ አንዱን እየደገፈ ካልሆነ በስተቀር ቤዚካሊ አሁን አንድ ምስጥ የበዛበት ኮርነር ላይ ተወርውረዋል ከነ ነፍሳቸው እየተበሉ ነው ያሉትና ይሄ ነገር ፌር ያልሆነ ነገር ሁላችንም ተሰደን የመጣ ነው ራሳችንንና ቤተሰባችንን ልናሳድግ ልናሻሽል ትውልዳችን ከኛ የተሻለ እንዲሆን ወላጆቻችን ከኛ የተሻሉ ሆነው ማህደር እንዳስተማረው እኛ ደግሞ ከነሱ ያነስን ይሆንባቸው ኤሪያዎች አሉ። አሁን ደግሞ
ከውቀት ጉድለት እንደገና ደግሞ ጭራሽ በህይወታቸው ይያሉ ወደ 0 ከሂሮ ወደ 0 ይሄዱበት ሁኔታ ይታያል በሚያመጡት ወረቀት ላይና እነዚህ ነገሮች እጅግ አስደንጋጭና አሳዛኝ ነገር ስለፈጠሩ ያንን እርምት ለማድረግ ነውና ሁላችሁም በዛ ላይ ሁትለታ ኢንቪቴሽኑን ሼር ማድረግ ትችላላችሁ ከፌስቡክ ፔጅ ላይ እንዲሁም ራሳችሁን ተሳታፊ መሆናችሁን መግለጽ ትችላላችሁ በዛው ላይ ያለን ቀስቀስ ያለን ያሻሻለን አንዱ አንዱን እየደገፈ ነው እንጂ መጓዝ ያለብን አራይ ይሆንን ለትውልዱ እንደምሳሌ እየተቀሙብን ሆኖ ነው እንጂ ያለብን እርስ በርሳችን ምንጎዳዳ መሆን የለብንም በማወቅም ባለማወቅም ጉዳት ደርሶ ሊሆን ይችላል ግን በሁለቱም አጣጫ ቢሆን ፌር ስላልሆነ ለሰው ልጅ በዚህ ከባድ ጊዜ ወይም ደግሞ ከፊት በሚመጣው ከባድ የገንዘብ ጥበት አስቀድመን ልንጎዳው አይገባም የሰው ልጅ የሰው ልጅ ነውና ሁሉም ማንም ቢሆን መልካም እንዲሆንለት የሁሉ ጊዜ ምኞቴ ነው ይሄን ካልኩ በኋላ ማህደር ከመዝጋት የፊት የምትለው ነገር አለ አንድ ነገር ማለት ፈልጋለሁኝ የፊት እንደምታዩት እዚህ ጋር ሰዓት አለ ጊዜ መቼም ለሰው ልጅ ለሁላችንም እንደ ጊዜ የተሰጠን ውድ ነገር የለም ከእግዚአብሔር በርሱም እግዚአብሔርን እናመሰግናለን ዛሬ አሁን የተሰጠን ውድ ሰዓት ነው ካልተጠቀምንበት ይቆጥራል እነዚህ ለማውራት ፕላን ስለሆነ ነገር አልፋ ምንም ልናደርጋል አንችልም ቀደም ራሱ ይሄንን ሚቲንግ ሲንጀምር ገና የነበረው ሰዓት ሄዷል አልፏል አሁን ነው እጃችን ላይ ያለው አሁን ሰዓት ደግሞ መቁጠሩን አያቆምም ብዙ አይነት ሰዎች አሉ በዚህ ምድር ላይ ያወቁ ነገር ግን ነገ ይደርሳል ነገ አደርገዋለሁ የሚሉ ሰዎች በጣም በርግጠኝነት ነገን እንደጨበጡ ያወቁ ሁለተኞቹ ሰዎች ደግሞ የሚያውቁ ችላ ያሉ እንደዚህ እንደዚህ የሚሉ ሶስተኞቹ ደግሞ ያላወቁ የነበሩ ነገር ግን የነቁ ትልቁ ብልህ ሰው ከእናትና ከአባቶቹ የሚማር ጊዜውን የሚጠቀም ሰዓቱን የሚጠቀም ሰዓቱ እንደሆነ ይሄዳል በነገራችን ላይ ገንዘብ የገንዘብና ገንዘብን የመሰለ ውሳኔ ከጊዜ ጋር የተያያዘ ነገር ነው ሁሉ ጊዜ ከነገ ይልቅ ስለ ገንዘብ ዛሬ የምንወስነው ውሳኔ የተሻለ ነው በርግጠኝነት ህይወታችን በተመለከተ ከነገው ይልቅ ዛሬ የምንወስነው ውሳኔ የተሻለ ነው ነገ የሚመጣውን አናውቅ ስለዚህ እግዚአብሔር በሰጠን ጊዜ እንወስን በእውቀት ላይ ተመስርተን በጣም ጥሩ ነው ማለት ታንክ ዩ ሶ ማች እንግዲህ በመላው አሜሪካ የምትኖሩ የኮሚኒቲ አገልጋዮች ሆናችሁ ብዙ ከህዝባችን ጋራ ከኢትዮጵያን ኤርትራንስ ጋራ ግንኙነት ያላችሁ ሰዎች በሙሉ የሁዱን ፕሮግራማችንን እንድትሳተፉና አንድ ሰዓት ናት ከ1pm እስከ 2pm ወገኖቻችንን ወደ መጠገን ከሚመጣው አደገኛ ሰርፕራይዝና አንዱን በተለየ አይን ወይም በጥላቻ አይን እንዳያዩ የተሰሩትን ስራዎች ጥገና ለማድረግ ስተቶችን ለማረም አስቀድሞ ደግሞ ሰርፕራይዞችን ለቅድሚያ አውቆ ለመቀመጥ መፍትሄ ይሆናልና ብዙዎቻችሁ በፕሮግራሙ ትደሰታላችሁ ብያስባለሁ እነዚህ ነገሮች ላይቭ በጽሁፍ ጥያቄያችሁን ጠይቃችሁ ማንነታችሁን መንገር የለባችሁም ካልፈለጋችሁ መነገር የለበትም ግን በዚህ ያህል እድሜ ያለ ሰው ምን ያህል ፖሊሲ ሊያገኝ ይችላል ከምን አይነት ነገሮች ፕሮቴክሽን አሉት በውስጡ በዚህ ድሜው በጥረት አድሜው ደግሞ ምን ያህል ሆነ አክሚሌትድ ዳላር ቫሊ ይኖራል ይሄ ነገር እስከ መጨረሻ ይቆይልኛል የሚሉትን አራት ነገሮች ይዛችሁ እንድትቀርቡ ነው እነዛን ነገሮች አድርገን እንቀርባለን በዚህ ሳምንት ከቅድስ ጋር በሚቀጥለው ሳምንት ከማህደር ጋር መጣለሁኝና እንግዲህ እሁድ እንገናኝ ብዬ ስንብት ማድረግ ፈልጋለሁ እንግዲህ በቃ ስላዳመጣችሁ ሁልጊዜም ስለምትከታተሉ ሼርም ስለምታደርጉ ደግሞ እጅግ በጣም አመሰግናለሁኝ እግዚአብሔር ባላችሁበት ብኔና ጤና ሰላምና ፍቅርን አብዝቶ ይስጣችሁ በሚቀጥለው ሳምንት እስከምንገናኝ ድረስ መልካም ምሽት መልካም ቀን መልካም ጊዜ ይሁንላችሁ ደህና ሁኑ ማለት ነው።